አድማጮቻችን ከኢትዮ 360 ልዩ የሬዲዮ ዝግጅታችን ጀመረ። እንደምንዋላችሁ እንደምናመሻችሁ። በዛሬው ልዩ ዝግጅት ከኤርሚያስ ለገሰ ጋራ ቆይታ አደርጋለሁኝ። ቆይታ ማድረግበት ርዕስ አቶ አዲሱ አረጋ ጥንቄሳ የኢሆዴድና የኢሃዲግ ስራ አስፈጻሚ የገጠር ልማት ጉዳዮች ኃላፊ በኦሮሚያ ክልል ማለት ነው። ዛሬ እስክንድርን በሚመለከት የተናገሩት ንግግር በርካታ ኢትዮጵያውያን ወገኖቻችን ያስቆጣ ይገኛል። በዚህ ጉዳይ ላይ ቆይታ እናደርጋለን። ኤርሚያስ በቅድሚያ ከልብ አመሰግናለሁ፣ እግዜር ይስጥልኝ። ብሩኬ እኔም በጣም አመሰግናለሁ። ቀደም ብዬ ያነሳሁት ርዕሰ ጉዳይ በርካቶችን እያነጋገረ ይገኛል። እንደው ለመጀመሪያ ያክል አቶ አዲሱን ታውቃቸዋለህ? አቶ አዲሱ አረጋ ነው፣ አውቀዋለሁ። እኛ በ1997-96 ኢህአዴግ ጽህፈት ቤት እያለን እሱም በኢህአዴግ ጽህፈት ቤት ውስጥ ነበር የነበረው። የዩኒቨርሲቲ ክትትል ዘርፍ ኃላፊ ሆኖ ነበረ ሲሰራ የነበረው። ያው የዩኒቨርሲቲ ተማሪዎችን በመመልመል በማደራጀት ሲሰራ የነበረ ነው እና ያው እስካሁንም በኢህአዴግ ውስጥ ያለ ሰው ነው አዲሱ። በጣም የህወሓት በተለይ ህወሓት ካድሬዎች ጋር ሙሉ ለሙሉ ተጣብቆ ሲሰራ የነበረ ነው። በዛ ነው የምናውቀው አዲሱን። ብሩክ በጣም አመሰግናለሁ። እንግዲህ የዛሬው መነሻችን የእሳቸው ንግግር ይሆናል። እንግዲህ ኃላፊነታቸውን ተንተርሰው የተናገሩት ንግግር እንደሆነ ብዙ ሰዎች እየተናገሩ ይገኛሉ። በርካቶችም ቁጣቸውን የገለጹበት ጽሁፍ እንደው ደፈር ብለውም የተናገሩበት ሁኔታ አለ። እንደው በተለይ ንግግራቸውን እንዴት አየኸው? ንግግራቸውስ ምንድን ነው የሚለው እኔ ከምናገሩ አንተ ትናገረው ብዬ ነው። ብሩክ ሁለት አደገኛ ነገሮች ነው የተናገረው። አንደኛው ከእስክንድር ጋር ተያይዞ በጣም አስነዋሪ በሆነ መንገድ ትግሉ የአንድ አካል የቄሮ የሚባለው አካል ብቻ ተደርጎ መወሰድ እንዳለበት፣ ፌስታሉን ይዞ እንዲወጣ ያደረገው የቄሮ ትግል ነው የሚል እጅግ ነውረኛ በሆነ ቋንቋ የገለጸበት ይሄ ባልደራስ ወይ ባላደራ የሚባል ነገር እንተያያለን የሚል ዛቻ የሰነዘረበት ነው። ይሄ አንደኛው ገጽታ ነው። ሁለተኛው ገጽታ ጎላ ብላ አልተወጣችም እንጂ ከመጀመሪያው ባልተናነሰ መልኩ የተገለጸ ምናልባት ተቃዋሚ ፓርቲ ነን የሚሉ አካላት በይፋ ሀሳብ መስጠት ያለባቸው ቅሬታቸውንም ማቅረብ ያለባቸውን አንስቷል። ይሄ ምንድን ነው የሚለው የኦሮሚያን ግዛት ያልተቀበለ አካል ኦሮሚያ ላይ የትኛውም ተቃዋሚ ድርሻ አይልም የሚል ይዘት ያለው ነው ሁለተኛው። ይሄም በጣም በጣም አደገኛ ነው ብሩክ፣ በሁለት መልኩ። አንዱ ከጠቅላይ ሚኒስትር አብይ አህመድ ንግግር ፈጽሞ የሚጋጭ ነው። እሳቸው እንዳሉት እንደምታስታውሰው ግዛት የሚባል ድንበር የሚባል ነገር የለም፣ አስተዳደራዊ ወሰን ነው ያለው ተብሎ ይሄ የወሰን ኮሚሽኑ እንዲቋቋም ያደረጉበት አንዱ ምክንያት እና አመክንዮ የሚያቀርቡበትን ነገር በዜሮ ነው ያባዛባቸው። ሁለተኛው ነገር እንግዲህ የተቃዋሚ ፓርቲዎች ግዛት ለውጥ የአስተዳደር ወሰን ለውጥ መደረግ አለበት ብለው የሚያስቡ አካላት እግራቸውን ከደረሱ ያው እንደ እጃቸው እንደሚቆረጠው እግራቸውንም እንቆርጣለን የሚል ማስፈራሪያ ይዘት ያለው ነው። ስለዚህ ሁለቱን ንግግሮች አስተሳስረ ስታያቸው በኦህዴድ በኩል በተለይ መንግስት ስልጣኑ የተረከበው ኦህዴድ በአንድ በኩል ስለ አዲስ አበባ ወይም ስለ እነ እስክንድርም ሆነ ምንድን ነው የሚያስበው የሚለውን ያመለክታል። በሌላ በኩል ስለ ተቃዋሚ ፓርቲዎች በተለይ ኦሮሚያ ላይ መሄድ እንፈልጋለን የሚሉ ኃይሎች ቁርጣቸውን የነገራቸውና እርምጃ እንደሚወስድባቸው የገለጸበት ነው ብሩክ። እንግዲህ አቶ አዲሱ ይህንን ሲናገሩ ምናልባት እንግዲህ በግላቸው የግል አስተሳሰባቸው ነው የሚሉ ወገኖች የተስተዋለበት ሁኔታ አለ። በእርግጥ ይሄ የግል ሀሳባቸው የግል አስተያየታቸው ነው ወይንስ እንደ ተቋም እንደ ፓርቲ የሚታሰብ ነገር ነው? ከፖሊሲ ከሲስተም ጋር የተገናኘ ነገር ነው ብለህ ታስባለህ ብሩክ? ይሄ ነው አሁን ያንተ ያነሳው ነው መሰረታዊ ጥያቄና መሰረታዊ መልስ ያለ። አንዳንዶች የለውጥ ደጋፊ በመሆን ከፍተኛ ድጋፍ የሚሰጡ ሰዎች አንዳንድ አስተያየት ሲሰጡ ሲጽፉ እያየዋቸው በጣም በግርምት ነው የተመለከትኩት። ግርምት የሚመነጨው ምንድን ነው? ሆን ተብሎ ጉዳዩን የግለሰብ አጀንዳ አቶ አዲሱ ጥንቄሳ የሚባል አመራር ላይ ብቻ የተንጠለጠለ ለማድረግ ሲያስቡ እየተመለከትን ነው። ይሄ ነው በጣም አደገኛው ነገር ብሩክ፣ ምክንያቱም ይሄ ሲስተሚክ ነው ብሩክ፣ ስርዓታዊ ነው። መጀመሪያ በኢህአዴግ ጽህፈት ቤት መጥተው አክቲቪዝም፣ ፖለቲከኝነትና ጋዜጠኝነት ተደበላልቀዋል፣ ያው እርምጃ እንወስዳለን ብለው አሉ። ምክንያቱም እነሱ በአክቲቪዝም በጋዜጠኝነትና በፖለቲካ ጥምረት ውህደት እና ሲነርጂ
ወደ ስልጣን እንደመጡ የበላይነታቸው እንዳረጋገጡ ያቁታል። ስለዚህ ይሄን ነገር በማለት መከፋፈልና መምታት አለባቸው። ሲስተሚክ ነው ምልህ ከኢህአዴግ ነው የሚመነጨው የሚለው መውሰድ አለብን። በሌላ በኩል ጠቅላይ ሚኒስትሩም ታስታውስ እንደሆነ ግልጽ ጦርነት ውስጥ እንገባለን ብለው የአዲስ አበባን ህዝብ በተለይ ባላደራውን ከፍተኛ ማስጠንቀቂያ እንዳስቀመጡለት የምታውቀው ነው። በዋናነት ደግሞ ኦህዴድ እና የኦህዴድን የሚመራው ክልላዊ መንግስት በመግለጫ እስከዛሬ ያላጠፋት ተሳስቻለሁ ያላላት መግለጫ ወጥቷል። ይሄ መግለጫ የኦሮሚያ ክልላዊ መንግስት አዲስ አበባን ወይም እነሱ ፊንፊኔ የሚሉትን የኦሮሞ ባለቤት ለማድረግ እየሰራንበት ነው፣ በጽናት እየሰራን ነው ብለው አውጥተዋል። ስለዚህ ልዩ ጥቅም ብለው የተለየ አጀንዳ የተለየ ዶክመንት በቅርብ ቀን በተለይ ምርጫ ከመጣ ይዘው እንደሚመጡ እኔ አልጠራጠርም። ስለዚህ ሳጠቃልለው ምንድን ነው ከዚህ ከአዲስ አበባ ጋር ከእስክንድር ማስፈራሪያ ጋርም ሳይ የግለሰብ ወይም የአዲሱ የሚባል አንድ የስህተት የተናገረ ሰው ንግግር አይደለም። ኢንስቲቱሽናል ተቋማዊ የሆነ የኦህዴድ የኢህአዴግ የኦህዴድ አቋም ነው። ያ ብቻ አይደለም፣ አቶ አዲሱ ሲናገር ከግለሰብ ጋር ይጣበቅ ከተባለም ምናልባት ከዚህ በፊት ታስታውስ ከሆነ አንድ የአፎ ለምታ አጋጥሞት የተናገረው ነገር ነበር አምቦ ላይ። ይሄ ከዚህ ከመጽሐፍ ህትመት ምናምን ከአንድ ደራሲ ጋር ተያይዞ አፈታሪክ ነው የጻፈው ብሎ ያለበትን ታስታውሳለህ። በዛ ምክንያት ማህበራዊ መሰረቱን አጥቷል አቶ አዲሱ። የሚቆጡትም አቶ አዲሱን የሚመሩ አክቲቪስቶች የሚባሉ ሚዲያ ያላቸው ተቆጣውት ቁጭ ብድግ የሚያደርጉትም ሰዎች ስለገሰጹት ስላስፈራሩት ያኔ ታስታውስ ከሆነ ይቅርታ እስከ መጠየቅ ሁሉ ሄዶ ነበር። ስለዚህ ያን ያስከፋውን ማህበራዊ መሰረት ያንን ያናደደውን ማህበራዊ መሰረት ሊክስ የሚችለው በዚህ መልኩ እንዲህ አይነት አደገኛ ንግግሮችን በማድረግ ነው። በሌላ በኩል ደግሞ አጠገቡ ተቀምጠው ያሉት እነ አቶ ሌንጮ ባቲ ናቸው። እነ አቶ ሌንጮ ባቲ ያላቸውን አቋም በግልጽ እናውቃለን። እጃቸውን እስከምን ድረስ እየሰነዘሩ እንደሆነ እናውቃለን። አሁን በቅርብ ጊዜ እንግዲህ አንድ ከፍተኛ ስልጣን ተሰጥቷቸዋል በተባበሩት መንግስታት ውስጥ እየተባለ ነው። ይሄ ነገር እንደምታውቀው የተባበሩት መንግስታት ውስጥ ምንም ውስጥ ለመግባት የመንግስት ከፍተኛ ባለስልጣን ወይም የጠቅላይ ሚኒስትሩ ሪኮማንዴሽን ወይም ይሁንታ ማግኘት የሚጠየቅበት ነው። ስለዚህ እየሆነ ያለው ነገር ተቋማዊ ኦህዴድ የበላይነት የያዘበት በእያንዳንዱ ጉዳይ ላይ የፈለገውን የሚናገርበት ሁኔታ የተፈጠረ ነው። ብሩክ ኤርሚያስ፣ እንግዲህ በርካቶችም ያነሱት ከዚህ አንጻር አንተ ካነሳው አንግል አንጻር ያነሱበት ሁኔታ አለ። ምናልባት አቶ አዲሱ አረጋ ከዚህ በፊት ተናግረውት የነበረውንና ያን ህብረተሰብ ከዛ ህብረተሰብ ጋር ተቀያይመዋል ወይም ደግሞ ህብረተሰቡ ጥያቄ አንስቶባቸዋል በሚል ያንን ለመካስ የሄዱበት ረጅም ርቀት ነው የሚልም ሀሳብ በግላቸው ያደረጉበትም አንጻር ሀሳብ እንዳለ እየተስተዋለ ነው። እንደው በቀጣይ ምን ሊከሰት ይችላል? እንግዲህ ከዚህ አንጻር እስክንድር የማስፈራራት ሂደት ተካሂዷል። ተቃዋሚ ፓርቲዎችም የኦሮሚያን ግዛት ካልተቀበላችሁ እዛ አካባቢ ድርሽ ማለት አትችሉም የሚሉ ነገሮችን ተናግረዋል። እና እንደ ፖሊሲ አንተ እንዳልከው እንደ ፖሊሲ ተቀመጠና ወደፊት ልናየው የምንችለው ሊከሰት የሚችሉ ነገሮች እንደሆኑ የሚያመላክቱ ጅማሬዎች ናቸው ብለን ልንነሳ እንችላለን። ከዚህ አንጻር በቀጣይ ምን ሊከሰት ይችላል? ምን ሊሆን ይችላል? አዎ እንግዲህ አንድ የሰብአዊ መብት ተሟጋች አቶ ያሬድ አውሮፓ ላይ የጻፈውን እንደ ጥቅስ ልውሰደውና አዲሱ አረጋንም ነፃ ያወጣው የእስክንድር ፌስታል ነው የሚል ጽፏል። እኔም እንደዛ ነው ማምነው። የአቶ አዲሱን የፖለቲካ ስብዕና ምናልባት ብዙዎቻችን እናቀዋለን። ዛሬ ለውጥ የሚሉ ሰዎች እንደዚህ አይነት ሰዎችን ማየት ወደፊት ለፊት መጥቶ ስንናገር በሌላ ትርጉም እየተወሰደ ነው እንጂ በአቶ አዲሱና በህወሓት መካከል ልዩነት የለም። የስልጣን እኔ በልጥ ስልጣን ሊያዝ ልቆጣጠር ከሚል እንጂ በይዘት ደረጃ አንዳችም ልዩነት የላቸውም። ይሄ አንዱ ነው። ሁለተኛው ነገር ቅድም ያልኩ ተቃዋማዊ ስለሆነ እነዚህ ሰዎች አዲስ አበባን ለመውሰድ ልዩ ጥቅም በሚል ፕሮግራም እያዘጋጁ ሰነድ ዶክመንት እያዘጋጁ ስለሆነ ምርጫው ከመድረሱ ጥቂት ወራት በፊት ይሄንን ነገር የግዴታ ይፋ ማድረግ አለባቸው። ይሄን ይፋ ሲያደርጉ የአዲስ አበባ ህዝብ ሆ ብሎ እንዳይነሳባቸው
እርምጃዎች ወደ መውሰድ ይሄዳሉ ብዬ ነው ማስበው። በእርግጥ ማንም በእርምጃ በመውሰድ የሚፈራ የሚሸማቀቅ አይኖርም። ነገር ግን የባልደራሱንም እነ እስክንድርንም ሌሎቹንም ከእነሱ ጋር የሚሰሩትንም ሰዎች ለማስተባበርና ወደ እስር ቤት ለማጎር መንደርደር እንደ መንደርደሪያ ያደረጉት ነው ማስበው። ስለዚህ እስር ቤቶቻቸውን ከፍተው እያሟሟቁ እንደሆነ ነው የሚገባኝ። በዚህ አጋጣሚ በተለይ የተቃዋሚ ፓርቲ ነን የሚሉ ኃይሎች እንዲህ አይነት ነገሮችን በይፋ ወጥተው ማውገዝ የማይችሉበት ደረጃ ከደረሱ ምናልባትም የተባባሪነት ሚና ነው የሚኖራቸው። ስለዚህ በአደባባይ ወጥተው በአንድ በኩል ይሄ ትግል የቄሮ ብቻ ሳይሆን የመላ ኢትዮጵያውያን ያደረጉት ትግል፣ ከሶስት ዓመት በፊት ቄሮ የሚባል ነገር የሚሰማበት ሀገር አልነበረም። ትግሉ ላለፉት 27 ዓመታት የነበረ ትግል ነው። እኛም በተቃራኒ ጎን ሆነን እናውቀው ነበረ። በሌላ በኩል ደግሞ ይሄ ትግል የመላው ኢትዮጵያውያን አሁንም እያደረጉት ያለ ትግል ነው። ይህን ትግል አጠናክሮ መቀጠል ያስፈልጋል። አለበለዚያ ግን እያንዳንዷን ቦታ እየተቀጣጠሩ ያሉት ኦህዴዶች አፍ ወደ ማዘጋት የሚሄዱበት፣ ሚዲያዎቻቸውም እነሱ ብቻ የሚቆጣጠሩት ሚዲያ የሚሆንበት። በነገራችን ላይ ብሩኬ፣ አንዳንድ የግል ሚዲያ በሚል ስያሜ የመጡ ሰዎች ብዙዎቹ ከኦሮሞ አክቲቪስት እና በኦሮሞ ብሔርተኝነት ዙሪያ ያሉ ናቸው፣ በግልም እየተባሉ የሚጠቀሱት ሚዲያዎች። ስለዚህ እንደነሰናይ ሚዲያ ወይም የኛም አይነት የኢትዮ ስክስቲ ሚዲያ አይነት 360 አይነት ሚዲያዎችን የማይስተናገዱበት በአክቲቪዝም በጋዜጠኝነት ፖለቲከኝነት በሚል እርምጃ ለመውሰድ የሚያስብ ተቋም ነው። ስለዚህ በዋናነት ተቋማዊ ይዘት ያለው ኦህዴድ እንደ ድርጅት በአዲስ ውስጥ አድሮ ተኝቶ ያስተላለፈው መልእክት እንጂ አንድ ተናጠል አዲሱ አረጋ ቂንጤሳ የሚባል ሰው ለብቻው ያስተላለፈው መልእክት አይደለም። በዚህ መልእክት ደግሞ ማህበራዊ መሰረቶቻቸው ይደሰታሉ እንጂ አይከፉ። አቶ አዲሱም ሮጦ ያኔ አምቦ ላይ እንዳደረገው ይቅርታ ምናምን እንዳለው ሁሉ እዚህ ላይ ሮጦ መጥቶ ይቅርታ የሚጠይቅበት ሁኔታ አይኖርም። ጠቅላይ ሚኒስትሩም ቢሆን ይሄን ነገር በለሆሳስ ነው እንጂ የሚያልፉት። እርግጥም የእሳቸውን ንግግር የሚጋጭ የተናገረ አመራር፣ የበታች አመራር መሆን ያለበት በአስቸኳይ አባሮ ህዝቡን ይቅርታ ጠይቆ ተቃዋሚ ፓርቲዎችን ይቅርታ ጠይቆ ግዛት የሚባል ነገር የለም፣ እኔም ማውቀው የወሰን ነው፣ የወሰን ደግሞ ማንነት ኮሚሽን ያቋቋምኩት ለዛ ብዬ ነው። ስለዚህ እንደ አዲሱ አይነት የተሳሳተ መረጃ የሚያስተላልፉ ሰዎች ከስልጣናቸው አባርሬያቸዋለሁ ብለው በይፋ ይቅርታ ጠይቀው መሄድ ነው ያለባቸው። እሱ ብቻ ሳይሆን የመጨረሻው ነገር በአዲስ አበባ ጉዳይ ላይ አንዳችም ዶክመንት እንደማይወጣ ልዩ ጥቅም በሚል እንደማይወጣ ጠቅላይ ሚኒስትሩ ቃል ገብተው እስከ ምርጫው ድረስ አንዳችም ዶክመንት እንደማይኖር ህዝቡን አሳስበውት ነግረውት መሄድ አለባቸው ብዬ ነው ማስበው። ብሩክ፣ እንደው ኤርሚያስ ከማጠቃላችን በፊት እንደው የእስክንድር ነገር ያው ከጋዜጠኝነትም አንጻር የእስክንድር ነገር የጋራ ጉዳያችን ነው። እስክንድር በግሉ ለዚች ሀገር ነጻነት፣ ለጋዜጠኝነት ነጻነት የከፈለው ዋጋ እንዲህ በቀላሉ የሚጠቀስ አይደለም። ምናልባት በኢትዮጵያ ውስጥ እስር ቤት ሆኖ በርካታ ሽልማቶችን ያገኘ ጀግና ነው። ዓለም አቀፍ ሽልማቶችን የተቸረ ነው። ዓለም አቀፍ እውቅና የተቸረ ነው። እና የተወሰነ ነገር እስክንድር እንድትገልጸው እድሉን ልስጥ ብዬ ነው እባክህን። ምን መሰለህ ብሩክ፣ እስክንድር በመሆኑ ብቻ አይደለም፣ እስክንድር የያዘው አቋም ትክክል ነው ትክክል አይደለም የሚለው ነው መጀመሪያ መሰመር ያለበት። እስክንድር መጥቶ መሰረታዊ የሆነውን የኢትዮጵያን ህዝብ ጥያቄ አነሳ፣ ዴሞክራሲ የሚል ድል ለዴሞክራሲ የሚል ይሄ ነው የእሱ ልዩ ምልክቱ፣ የዴሞክራሲ ጉዳይ ነው፣ ከሁሉም ነገር በፊት የሚቀድም ነው። በነገራችን ላይ አንድ አመርታ ሲን የሚባል በጣም ከፍተኛ ምሁር ብዙ ጊዜ ይጠቀሳል፣ መጽሐፉንም አንብቤዋለሁ። ምንድን ነው የሚለው? ያለ ዴሞክራሲ ሁሉ ነገር የሚታሰብ አይደለም፣ ኢቭን ድህነት፣ ረሃብ፣ ድርቅ የሚባሉት ነገሮች ከዴሞክራሲ ጋር የተሳሰሩ ናቸው ነው የሚለው። ስለዚህ እስክንድር የተነሳበት አላማ ኢትዮጵያ ውስጥ ዴሞክራሲ መምጣት አለበት፣ ዴሞክራሲ ካላበበ ሌሎች ነገሮች በሙሉ ትርጉም አልባ ናቸው። ይሄንን አላማ በማንገቡ ነው እስክንድር ልዩ ምልክት፣ እስክንድር ራሱን የቻለ ተቋም የሆነው። አንዱ እሱ ነው።
ሁለተኛ የህዝቡን እውነተኛ ጥያቄ ሳይሸፋፍን ይዞ ተነስቷል። የአንቀጽ 49 የልዩ ጥቅም ጥያቄ የአፓርታይድ ጥያቄ ነው፣ ልዩ ጥቅም የሚባል ነገር መኖር የሌለበት ነው፣ በአዲስ አበባ ህዝብ ላይ የተጫነ ነው ብሎ ይሄን ቶፒክ ይዞ ሲነሳ አንዳንድ የፖለቲካ አመራሮች የእስክንድር ሀሳብ የእኛም ሀሳብ ነው ብለዋል። እኔ እሰየው ነው የምለው። ይሄ ከሆነ በእርግጥ በዶክመንታቸው ላይ አስፍረውታል ወይ ጥያቄ አለኝ። ስለዚህ ይዞ የተነሳቸው ሀሳቦች እውነት ናቸው፣ መርህ ላይ የቆሙ ናቸው፣ ለኢትዮጵያ ቀጣይ ነገር የሚጠቅሙ ናቸው። ስለዚህ እስክንድርን ግለጸው ካልከኝ እኔ የምገልጸው ከስርዓት ጋር መታገሉ ብቻ ሳይሆን ለእውነት ለመርህ እና ለቀጣይ ኢትዮጵያ ዴሞክራሲ የቆመ ሁላችንም ልንከባከበው ልንጠብቀው የሚገባ ልናግዘውም የሚገባ ከዳሮ ተመልካች የምንሆንበት ሳይሆን እሱ በሄደው ልክ መሄድ ቢያቅተን እንኳን የገንዘብ የሀሳብ የቁሳቁስ ድጋፍ ልናደርግለት የሚገባ ብርቅ ኢትዮጵያዊ ነው ብዬ ነው የምገልጸው። ብሩኬ ኤርሚያስ ለገሰ መስመር ላይ ተገኝተ ከኢትዮ 360 ጋራ ልዩ ዝግጅት ወይም ልዩ ቆይታ ስላረክ ከልብ አመሰግናለሁ። በቀጣይም በዚህ ጉዳይ ላይ እንደዚሁ በትኩረት እንሄድበታለን። ዓለም አቀፍ ጉዳዮችን ወይም ደግሞ በዓለም አቀፍ ጉዳይ ላይ የሚሰሩ ከሰብአዊ መብት አንጻር የሚሰሩም እንደዚሁ ካገኘን እናነጋግራለን። እንዲሁም እስክንድርንም የማግኘት እድሉ ካለን ከእሱ ጋራም በዚህ ጉዳይ ላይ ሀሳብ እናካፍላችኋለን። አንተን በቅድሚያ አንተን ከልብ አመሰግናለሁ። እግዜር ይስጥልኝ። መልካም ጊዜ። አመሰግናለሁ ብሩኬ። እንዳልኩ ይሄ ችግር ተቋማዊ ነው። አንዳንድ ተቋማት ወይም ሚዲያም ሌሎችም ወደ ግለሰብ እያነጣጠሩ የሚወስዱት ነገር አግባብ አይደለም፣ ስርዓታዊ ነው። ይሄንን በደንብ እንደው በመጨረሻ አጽንኦት መስጠት የምፈልገው የኦህዴድ የበላይነትን ለማረጋገጥ የሚደረግ ሩጫ መሆኑን መታየት መቻል አለበት። እኔም በጣም አመሰግናለሁ ብሩክ። እግዚአብሔር ይስጥልኝ። መልካም ጊዜ። እግዚአብሔር ይስጥልኝ። መልካም ጊዜ። እግዚአብሔር ይስጥልኝ።